ሰላም እንዴት ናችሁ? እንኳን ደህና መጣችሁ ወደ ዩቲዩብ ቻናሌ። ዛሬ በጣም ደስ የሚል ፕሮጀክት የእንጨት ስራ ፕሮጀክት ይዤላችሁ ቀርቤያለሁ። ባካችሁ ተከታተሉ። ኦኬ መጀመሪያ የፈለኩት ነገር ይሄንን ጠረጴዛና ወንበር ከኬት እንደገዛ አላቅም። ባለቤቴ ላዩቤ ገዝቶለት ነበር ለትምህርት ቤት ሲጀምር ጊዜ እና በጣም ያስጠላኛል ሁሌ። ስለዚህ መቀየር ፈለኩኝና በታተምኩት ብሎኖቹን ሁሉ አውጥቼ እንደዚህ አይነት ሁለት እንጨቶች አንድ አይነት እኩል የሆኑ እንዳጋጣሚ ያገኘሁኝና የባለቤቴ ስታሽ ውስጥ እነዚህን ሁለቱ አገጣጥሜ የጠረጴዛው ከላይ እንዲሆን መረጥኩት። ሰላም በሉት። ባለቤቴ ዛሬ ቪዲዮ ላይ ቀርቧል እና ብዙ ቱልሶች ስላሉት ይሄንን ግራይንደር ተጠቀምንና እንጨቱን ሞርዶ ንጹህ ያደርገዋል። ግራይንደሩ በጣም ፓወርፉል የሆነ ቱል ነው። እንጨቱም ይሄን ያህል አዋራ ነው የወጣበት ሲጸዳ ጊዜ፣ ግን በኋላ እንጠቀማለን። አሁን አንጥለውም። ማስክና መነጽር ማድረግ እንዳትረሱ። ይሄንን ነገር መስራት የምትሞክሩ ከሆነ ከዛ ምን ልሞክረው ብዬ በግራይንደሩ አንደኛውን እንጨት ከፊትም ከኋላም በደንብ አድርጌ እኔ ደግሞ በተራይ አጸዳሁት። ይሄ የምታዩት ማሽን ፖኬት ሆል ጂግ ይባላል እና ሁለት ቀዳዳዎችን አጠገብ ላጠገብ እንጨት ላይ ይበሳል። እናም ይሄ ሁለቱን እንጨቶች አጠገብ ላጠገብ ገጥሞ ለማሰር ይጠቅማል። አራት ቦታ አራርቀን አንዱን እንጨት በሳ ነው። ከዛም በክላምፓችን አያያዝ ነውና ሃይ ኤሊ ስራ እየከለከለችን በመከራ ነው ስንሰራ የነበረው። ኤኒዌይ ለራሱ የመጣ ብሎኖች አሉት። በዛ እነሱ ብሎኖችን በዚህ ድሪል አንድ ላይ ነው ሁለቱን እንጨቶች ያጋጠምኳቸው ማለት ነው። ሁለቱ እንጨት መሃል ገጥሞ አንድ ፒስ እንዲመስል ቅድም ከእንጨቱ የወጣውን ብናኝና የእንጨት ግሉ ህንፃ መሳሪያ የሚሸጥ ነው። ሁለቱን ደባልቀን እንደ ፔስት የሆነ ነገር በመፍጠር ሁለቱ እንጨቶች መሃል ወይ በእጃችንም ማድረግ እንችላለን፣ ግን ደግሞ ጽድት አድርገን ለማንሳት ቻክቢላ ይባላል፣ በሱ መጠቀም እንችላለን። እኛ ግን አሁን ለጊዜው የነበረን የሆነ የፕሌክሲ ግላስ ቁራጭ ነበረንና እሱን ተጠቅመን ቀጥ ያለ ኤጅ ስላለው በሱ ተጠቅመን አጸዳ ነው። ግን እናንተ ቻክቢላ መጠቀም ትችላላችሁ። ቻክቢላ ያው ይሄንን ነገር ስናደርግ እኔም ባለቤቴም መጀመሪያችን ጊዜ ነበረ፣ ግን አይ ቲንክ በደንብ ሰርተዋል። ቢካዝ እንጨቶቹ ተጣብቀዋል፣ ግን መሀል ላይ ደግሞ ትንሽ ጥቁር ነገር አውጥተዋል። ለምን እንደሆነ አላወኩም። የምታውቁ ከሆነ ባካችሁ ኮመንት ላይ ንገሩኝ። ከዛም ግሉ እንዲደርቅ አንድ ቀን ካሳደርኩት በኋላ ግራይንደሩ እንደገና ተመልሼ የመጣሁኝና ሙሉውን እንጨት አንድ ላይ ሞረድኩት። አንድ አይነት ከለር እንዲኖረው ብዬ አስቤ ማለት ነው። ጎኑንም እንደዚህ ለመሞረድ ሞከርኩኝ፣ ግን ትንሽ እኔ ስለከበደኝ እሱን ለባለቤት ትችልታለሁ። በኋላ ሲያደርገው አሳያቸዋለሁ። ከዛም መጨረሻ ላይ ብረቱን እርግጠኛ አልነበርኩም ምን ከለር ማድረግ እንደፈለግኩኝ። እንዳለ ከራሱ ብሎን ጋር አስር ነው ማለት ነው። ከዛም ቴብሉ ለመስራት ተመቸንና ዳርና ዳሩን ሁለቱንም ሳይድ ከቆረጥ ነው በኋላ ያው በግራይንደሩ ቀስ ብሎ ባለቤቴ ሞረደልኝ፣ ልጃችን ያው እንዳይቆርጠው። ከዛም ይሄንን ክሊር የሆነ ፖሊዩሪቴን ቫርኒሽ ተጠቅመን ከቲነር ጋር ቀላቀልነው። እኩል ፓርት መጀመሪያ ቀንሰን ከዛ እሱንም ካማሰልን በኋላ ከቀረው ቫርኒሽ ጋር በመደባለቅ ቫርኒሹ ትንሽ ቀጠን እንዲል አረግ ነው። ከዛ እሱንም በሰፊ ብሩሽ ተጠቅሜ ሙሉውን ቀጭን በሆነ ሌየር ቀባሁት።
ይሄንንም አንድ ቀን ካደረ በኋላ ሁለተኛ ራውንድ ቫርኒሽ ቀባሁት ማለት ነው። መጨረሻ ላይ ብረቱን እንደገና ቀለሙን ልቀይረው ብዬ ፈትቼ በጥቁር ስፕሬይ ፔንት ተጠቀምኩኝና ሙሉውን ምንም ነገር ሳይቀር ስፕሬይ አደረኩት። ከዛም ወንበሩ ስለምን ይቀርበታል ብዬ እሱንም እንጨት መርጠን ቆረጥን። ከዛም ግራይንድ አደረግነውና ልክ እንደዛኛው the same step እንደዚህ በጥቁር ስፕሬይ ፔንት ቀለም ቀባሁትና ከዛም ቫርኒሽ ቀባሁት። ፕሮጀክቱ እዚህ ጋር አላለቀም። አንድ ሌላ የመጨረሻ ፕሮጀክት ለዚህ መጨመር ፈለኩኝና እንጨት አሁንም መርጬ አሪፍ ብዬ ያሰብኩትን ሳይዝ እንደገና ይሄኛውንም ልክ እንደዛው ፕሮሰስ ግራይንድ አድርጌ ንጹህ አደረኩት። ግን ይሄኛውን መቀባት ስላልፈለኩኝ እንደዚሁ ተውኩት። እነዚህ የማርማላት ጠርሙሶች ናቸው። እኔ በጣም ጠርሙሶቹ ማጠራቀም ስለምፈልግ አስቀምጨው ነበርና ይሄንን ብረት ደግሞ የሆነ ጊዜ ቆይቷል። ይሄንን ብረት ካስቆረጥኩት ባለቤቴ ነው አስቆርጦ ቀለም አስቀብቶ ያስበሳልኝ በሁለት ሳይድ። ይሄንን ብረት ወሰድኩኝና ቀስ ብዬ በእጄ የጠርሙሱን ሼፕ እንዲይዝ አድርጌ አጠፍኩትና ከዛም ደግሞ ዳርና ዳሩን በፒንሳ ከእንጨቱ ጋር ለማያያዝ እንዲመች ማለት ነው በፒንሳ አጠፍኩት። አይ ቲንክ ይሄንን ነገር በብረት ማድረግ ግዴታ አያስፈልግም። በጣም ያምራል። ግን አይ ቲንክ በሌዘር ራሱ እንደ ቀበቶ አይነት ነገር አድርገን ልክ በሳይዝ ቆርጠ ነው በሱንም ማጣበቅ እንችል ይመስለኛል። ይሄ ኤግዛክትሊ የቱ ጋር እንደሚሆን ሳቅ ጊዜ ይሄኛውን ክላምፔን ተጠቅሜ እንደ ማስመሪያ አንድ መስመር አረኩበት። ሁሉም እዛ መስመር ላይ ልበሳቸው ፈልጌ ብሎን ወስጄ አያያዝኩት በሁለቱም ሳይድ እና ይሄንን ይመስላል። በጣም ወድቻለሁ። ስለዚህ ሁሉንም ልክ እንደዛው አያያዝኳቸው እዛው መስመር ላይ አድርጌ እኔ በጣም ነው ያማረኝ። ምን ይመስላችኋል? እስቲ ኮመንት አድርጉልኝ። ይሄንን ለመስቀል በሁለቱ ሳይድ ለመብሳት ፈልጌ ወደ ጎን 2 ሴንቲሜትር ነው ወደ ታች ደግሞ 6 ሴንቲሜትር ቆጥሬ እዛ ጋር ማርክ በማድረግ በድሪል በሁለቱም ሳይድ በሳሁት። ከዛም ከኋላው ይሄኛው የወረቀት ወይም የቀለም ፕላስተር ለጠፍኩበትና የምፈልገው ቦታ ላይ በእርሳስ በመብሳት ኤግዛክትሊ የቱ ጋር ግድግዳ ላይ መብሳት እንዳለብኝ ማርክ አረኩት። ከዛም ይሄንን ሌቭል በመጠቀም አሰመርኩበትና የምፈልገውን ቦታ እዛ ላይ ቀዳዳዎቹ እንዲሆኑ ፕላስተሩን ለጥፈዋለሁ ማለት ነው። ድሪሌን ወስጄ እዛው ቀዳዳ ላይ በሁለቱም ሳይድ በሳዋቸው። ብሎኑን የሚይዙትን የሚባሉት አላውቅም። ከዛ ብሎኑን እዛው ላይ አያያዝኩት ማለት ነው ግድግዳ ላይ። የመጨረሻ ስቴፕ ስታይሊንግ ነው። ይሄንን አዩቤ ሁሌ እንዳገዘኝ ነው እሱ መተዋገዘኝ በከለር ላይ የልኝና ዲዛይን አረግ ነው። ቢፎር ይሄንን ይመስላል ጠረጴዛና ወንበሩ። አሁን ምን እንደሚመስል እዩት።
የዛሬው ፕሮጀክት እንዴት አገኛችሁት? እባካችሁ ኮመንት ላይ ንገሩኝና ከወደዳችሁት ደግሞ ላይክ በማድረግ ይሄንን ቻናል ሰፖርት አድርጉት። ሰብስክራይብ ካላደረጋችሁ እባካችሁ ሰብስክራይብ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ባይ